ሰላም እንደምን ሰነበታችሁ ተመልካቾቼ ለምለም ነኝ ዛሬም ቀለል ባለ ስራ ተመልሻለሁ ዛሬ ይዤላችሁ የመጣሁት ልዩ በሆነ የዶሮ ኬክ ነው እንደምትወዱት ተስፋ አደርጋለሁ በዚህ አጋጣሚ ሰብስክራይብ ላላደረጋችሁ ሰብስክራይብ በማድረግ ቤተሰብ ሁኑ ለነባሮቹ ደግሞ እንኳን በሰላም ቆያችሁኝ ያው እዚህ ጋር እንደምታዩት ለስራው የሚያስፈልጉኝ ነገሮች ሁሉ አዘጋጅቻለሁ በቤታችን ውስጥ የዶሮ አሮስቶ ሰርተን ወይም ደግሞ ከውጭ ገዝተን በልተን የተረፈንን እንዴት አድርገን እንደምንጠቀመው ለማሳየት ነው የመጣሁት ያው እዚህ ጋር እንደምታዩት ግማሹ ዶሮ ተበልቶ ግማሹ የተረፈ ነው ጠንከር ያለው የዶሮ ፓርት የቀረው ነው ያለው እንዴት አድርገን አጣፍጠን መስራት እንደምንችል ላሳያችሁ ነው እና ዶሮውን አውጥተን የምፈልገውን ስጋ አውጥቼ መቆራረጥ ጀምራለሁ እና ስቆራረጥ በደንብ አድርገን ብትትን አድርገን መቆራረጥ ይኖርብናል ያው ኬክ ስለሆነ የምሰራው የዶሮ ኬክ በደንብ እንዲያያዝልን አነሳ አድርገን ብንቆርጠው ይመረጣል ያው እንግዲህ እንደምታዩት በትንትና አድርጌዋለሁ በደንብ አድርጌ ነው ቆራረጥኩት ከፈለጋችሁ በቢላም መክተፍ ትችላላችሁ እና ኬኩን ለመስራት 3 እንቁላል ያስፈልገኛል አንድ 2 የሾርባ ማንኪያ የሚሆን ሜዮኔዝ ከዛ እሱን አብሬ በደንብ አድርጌ ደባልቀዋለሁ እንግዲህ በርከት ያለ ዶሮ የምትጠቀሙ ከሆነ ያው የእንቁላሉን መጠን የማዮኔዙን መጠን መጨመር ትችላላችሁ አሁን እሱን መቀመም ጀምራለሁ ቆንደ በርበሬ ነጭ ሽንኩርት ፓውደር እና ደግሞ ፓፕሪካ ከፈለጋችሁ ትንሽ በርበሬ መጠቀም ትችላላችሁ ከዛ ደግሞ እዚህ ጋር ደግሞ ትንሽዬ ነጭ ሽንኩርት ማለት ያው ቀይ ሽንኩርት የቢጫ ሽንኩርት ማለት ነው እና ደግሞ የፈረንጅ ቃሪያ ቀዩን የመረጥኩት ከዚህ ምግብ ጋር አብሮ ስለሚሄድ ቀዩን የመረጥኩት ትንሽ ጨው ጨምረን አብረን እንደባልቃለን ፓርስሊ ሲላንትሮ መጠቀም ትችላላችሁ ከዛ ደግሞ አንድ ኩባያ የሚሆን ቺዝ የተጠቀምኩት ቺዝ ማትሬላ ቺዝ ነው ከዛ እሱን በደንብ አድርገን ካዋሃድን በኋላ ቆራርጬ ያዘጋጀሁት ዶሮ ውስጥ ጨምረዋለሁ ከዛ በደንብ አድርጋችሁ ማዋሃድ ይኖርባችኋል ምክንያቱም እንደ ሊጥ በደንብ አድርገን ካላቦካ ነው ዶሮ ተያይዞ ያወጣልን በኋላ ስለዚህ እንደኔ ጓንት አድርጋችሁ በእጃችሁ ገፍታችሁ እንደውም ብታደባልቁት ይመረጣል በማንኪያ እንደፈለኩት ስላልሆነልኝ በእጄ ገብቼበታለሁ ዶሮውን እንደዚህ አድርጌ ደግሞ በተለየ መልኩ ይሰራውት አለ በሌላ ጊዜ ያሳያችኋለሁ እንደዚህ ተበልቶ የተረፈ ዶሮ በፓስታ አድርጌ እንዴት አድርጌ እንደሰራውት በሌላ ቪዲዮ አሳያችኋለሁ 10 ደቂቃ ነው የሚፈጀው ግን ጣፍጦ ቆንጆ ሆኖ ነው የሚወጣው እና ይሄንን ደባልቄ ለ30 ደቂቃ ያህል ፍሪጅ ውስጥ አስቀምጠዋለሁ ትንሽ ቀዝቀዝ እንዲል ከዛም በኋላ ደግሞ ያው በአይስክሪም ስኩፕ እንደዚህ ያደረግን ለብቻው እናስቀምጠውና ከዛ በመቀጠል ያው በእጃችን ትንሽ ዘይት ያስነካን ያው ስለሚያጣብቅ እንደምታዩት በእጄ በዘይት ያስነካሁን በብሬድ ክራምብ ያገላበጥኩኝ
ለአንድ 5 ደቂቃ ያህል አስቀምጠዋለሁኝ። ያው እንደምታዩት ቀላል ነው፣ በጣም ቀላል ስራ ነው። 10 ደቂቃ ነው የሚፈጀው እና ልጆች በጣም ነው ልጆችም አደልትም በጣም እኛም አዋቂዎች በጣም ነው የምንወደው። በካቻብም ማድርጋችሁ ወይም ደግሞ እኔ ብዙ ጊዜ የምወደው በራንች ነው። እና እንደምታዩት ከለሩ ራሱ በጣም ነው የሚያምረው። ስንጠብሰው ግን መጠንቀቅ ያለብን ነገር ምንድነው ጋዙን በጣም መቀነስ አለብንና ውስጥ ድረስ ገብቶ እንዲበስል ማለት ነው። ከፈለጋችሁ ደግሞ ቤክም ኦቨን ውስጥ ቤክ ማድረግ ትችላላችሁ። ግን ብዙ ጊዜ በዘይት እንደዚህ ሲጠበስ ከውጭ ክራንች ይሆንና ከውስጡ ደግሞ ሶፍት ስለሚሆን በጣም ነው የሚጣፍጠው። 3 ደቂቃ በአንዱ ሳይድ 3 ደቂቃ ደግሞ በአንዱ ሳይድ ብታደርጉት በቂ ነው። ከዛ እንደዚህ ያደረጋችሁ ያገላበጣችሁ ሁሉንም ስጠብስ ማሳየት የለብኝም እና ያው እንደዛ አድርጋችሁ በሁለቱም በኩል ያገላበጣችሁ ያዘጋጃችሁትን እስከምትጨርሱ ድረስ ተጠብሱታላችሁ። ያው በቃ በደንብ ብሎ በስሎ ቆንጆ ሆኗል። ራሱ በጣም ነው ሽታው ራሱ እንዴት ደስ እንደሚል እና ያው እንደምታዩት ቆንጆ ሆኖ በስሏል። ይሄንን ልጆች እንግዲህ አይተው ማንንም ልጅ የሚያልፍ ያለ አይመስለኝም። ስፔሻሊ በካቻ በጣም ነው የሚወዱት። እና አንዳንዱ የዶሮ ክፍል ያው ደረቱ ላይ ያለው ቅድም እንደተናገርኩት በጣም ጠንካራ ነውና እንደዚህ አድርጋችሁ ለየት አድርጋችሁ ሰርታችሁ በተጠቀሙት በጣም ቆንጆ ነው። እና ጊዜ የማይፈጅም እና ጊዜያችሁን ሰጣችሁኝ ከኔ ጋር አብራችሁ ስለቆያችሁ በጣም ከልቤ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር በሰላም ያገናኘን።